عبيد لم نبر بالبوليس يتفلكوت عندي سلامتا ميقدم يمسلي نبر አልሰም ማመሰለኝ ከነተረቱ የቤንዝል አመድ የፖሊስ ዘመድ የለም ይባላልኩ ወነት ነው ፖሊስ ከወንጀለኞች ጋር ብዙ ዝምድና የለው ወንጀለኛ ነህ ይያልከኝ ነው በጭራሽ መጫንተናልኩ ላመጣው ጠቅለል ያለ ተረት ጠቅለል ያለ መልስ ነው የሰጠው ዘርዘር ባረገው ዘርዘር አርገልክ መልስልኝ ነበር ማለት ነው ለየትኛውም ነገር እንደያመጣጡ ተገቢው መልስ መስጠት ፖሊሳዊ ግዴታዬ ነው ጥሩ ነው የሚያዋጣውን አንተ ታቃለህ እሺ እንዴት ሰነበትክ እግዚአብሔር ይመስገን ወንጀለኛውና ቀማኛውን የመንጠርን ፖሊሳዊ ተግባራችንን ያከናወንን እንገኛለን በእውነት ኦ በጣም ጥሩ ነው በርትታችኋላ ብርታት ከፈጣሪ ነው እናንተም ፈጣሪን ታውቁታላችሁ እንዴ እንዴ ምን ማለት ነው እኛም እኮ ከህዝብ ይወጣን የህዝብ ልጆች ነን ፈጣሪ እንዳለ እናምናለን ያመነውን ደሞ እንከተላለን ምን ነው ታዲያ ፈጣሪን እንደሚያውቅና እንደሚያከብር ሰው ሰውን ብታከብርች አልገባኝም ከፖሊስ በላይ ሰውን ማክበር ያለበት ማን ነው ይወጣነው ይቆምነው ለህዝብ ነው ታዲያ እንዲህ ከሆነ በየመንገዱ በቆመጥ የምትቆምጡት ሰው አይደለም ማለት ነው አትሳሳት በየትኛው ሙያ ውስጥ ዘርፍ ውስጥ ያለ ስህተት ሊያጋጥም ይችላል ለምሳሌ በህክምና ሙያ ውስጥ አንድ ግለሰብ አንድ ዶክተር ቢሳሳት ጠቅላላ ተቋሙ ተሳስቷል ማለት አይቻለም በፖሊስም ዘርፍ ውስጥም እንደዛው ነው አንድ ፖሊስ ተሳሳተ ተብሎ ሁሉም ፖሊስ ተሳሳተ ማለት አይደለም አንድ ግለሰብ ያጠፋው በጥፋቱ ይጠየቅበታል በዚህ ስማማለሁ አጥፊዎችን ቀጣችሁ የናንተ አባል እንኳን ቢሆን ከህግ ቁጥጥር ውጪ ሲሰራ ተገኘ ብላችሁ ቀጣችሁ ለህዝቡ ልትነግሩት ይገባል ይደረጋል እኮ የፖሊስ ፕሮግራማችንን በሬዲዮና በቴሌቪዥን አትከታተለ ማለት ነው እሺ ያላግባብ በየቢሮው የጠራችሁ ጊዜው ለምትገሉት ሰውስ ምን ካሳላችሁ ፖሊስ ጣቢያዎች እኮ የሥራ ቦታዎች ናቸው ማንንም እየጠራን ጊዜ ምናጠፋበት ነገር የለም እንደዚህ ይደረጋል እንዴ በሚገባ በእኔ ደረሰውን እኮ እሺ ለምን ጠራችሁ ለጥያቄ ፈልገነህ አስራችሁ ጠየቃችሁኝ መረመራችሁኝ ምንም ነገር ስላላገኛችሁብኝ በዋስውጣ ብላችሁ አስወጣችሁኝ ገና ወጥቼ ቀናት እንኳን ሳላስቆጥር መልሳችሁ ደውላችሁ ና ብላችሁ ጠራችሁኝ ምንድነው ይሄ ያልከው ምነት ነው በማንኛውም ጊዜ ፖሊስ ጣቢያ የሚያስመጣ ጉዳይ እንዳለ መዘንጋት የለበት ጉዳይን ፍርድ ቤት ይዞት ይለ እንዴ በቃ ጠሮዬ ፍርድ ቤት ቆማል ለምን ደው ፖሊስ ጣቢያ መመላለሰው ጉዳይ ከፖሊስ ጣቢያ መጀመሩን እንዳትዘነጋ እኔ እሱም መቼ ረሳሁልኩ ረሳሁ እንጂ በጣም ረሳሁ እንጂ እንዳልካቸው እንዴ የሚያሳዝነው እኮ ተመለሰ በይቅርታ እንዳልመጣ ሰው እዚያው ችግሩስ መገኘተ ነው እንዴ አንድ ክፍል ውስጥ ተገኘም ማለት እርሶ እንዳሰቡት ይሆናል ማለት ነው አይ ልጄ አንድ ሴትና አንድ ወንድ ያውም የስጋ ዘመድ ያልሆኑ ወትሮም በሌላ ነገር የሚፈላለጉ ሰዎች በአንድ ክፍል ብቻቸውን ተገናኝተው ስለ ዓለማችን የአየር ንብረት ለውጥ የሚወያዩ ይመስላል አረባሻ የሚገርሙ ሰው ነው አልግረመ ከድሜ በጣም ብዙ ተመረያለሁ ነውር ደህናውን ደህና ማለት ባለመቻላችን ነው ስርስሩን ባህልና ሴት ወጋችን እንደ ግንደ ቆርቁር ተበልቶ እዚህ ደረሰነው እመኑኝ ባሻ እኔ ነውረኛ ሰው አይደለሁ አንተንም አምናለሁ ግን ቴክኖሎጂውን ያለህበትን እሳት ድሜ ይሄን ተለዋዋጭ ዓለም ግን አላምነው ባ አንን ካመኑ ሌላው እንዴት ነው ለተጽኖ ሊያመጣ ይችላል? ያው ለሰማ እንዳልካቸው የአስቆርቱ ይሁዳ 12 ተብለው ከተመረጡ ሐዋርያት መካከል አንዱ ነበር። በእውነት የሚገርምህ በለተ ሐሙስ እንኳን ጌታችን ኢየሱስ ክርስቶስ ይህ ስለናንተ የሚቆረሰው ሥጋዬ ነው ብሎ ሲሰጥ አብሮ ወስዷል። ይህ ደግሞ ስለናንተ የሚፈሰው የአዲስ ኪዳን ደሜ ነው ብሎ ሲሰጥ ይሄንንም ወስዷል። ግን ምን ዋጋ አለው? ሰይጣን ሹክ አለ። አየ ሹክ የሚል ነገር አለ ማለት ነው። ስለዚህ አስቀድሞ መጠንቀቅ ያስፈልጋል። እኔ ግን ሰይጣን አያሸንፈኝ። እውነት ነው። ሰይጣን ሰውን ማሸነፍ አይችልም በእግዚአብሔር ከለላ ውስጥ ካለ ሰው ማለት ነው። ግን መቼና በእንዴት ያለ ሁኔታ ነው ሰይጣን ሰውን ያሸነፈ ያለው ብሎ እሱን መመርመር ተገቢ ነው። ምን ማብራሪያ ያስፈልጋል? አለመሸነፍ ነው ታው እንጂ
ግጥም አርጎ ያሸንፋል እንጂ እንዴ ረሳው እንዴ በዚህ አራጣ በዳር ያደረ ዲያብሎስ እኮ ነው እየጋለበ እዚህ ያደረሰ እንዴ እሱ ሱነት ነው አዎ እንዴስ ንግባባ ጥሩ ነው ሁሉ ሰው በፈጣሪ ተገን ውስጥ ካለ ሰይጣን ሊደፍረው አይችልም ስማ ሰይጣን መጣና እግዚአብሔር እዮብን እኮ ነው አንተ ከለለህዋል እዮብን ቤት ላግኘዋል ምክንያቱም የፈጣሪ ከለላ ስለነበረው ሰይጣንስ በእግዚአብሔር ከለላነት እናሸንፈዋል ክፉ ሰዎችንስ አንተ እንዳልካቸው ግን የሆነ ነገር እየተፈወስክ ይመስለኛል አይ ብዙ ሰዎች የሰይጣን ክፋት እንጂ የሰው ክፋት አይታያቸውም ዲያብሎስ እንጂ የሰው ክፉ የለም ብለ ይከራከራሉ ግን መጽሐፍ ምን ይላል ጠላታቸውን ይላል የሰው ምን አለው ክፉ አለ አለ በደንብ አርጎ የሰው ክፉ ቀላል አለ እስማማለሁ እኮ ባንተ ሐሳብ የክፉ ሰዎችማ ክፉ መንፈስ አለ ለዚህ እኮ ነው ጠላቶቻችሁን ቀደም ብዬ እንዳልኩ እኮ ነው ውደዱ የተባለው አዎ አየህ የምቀኛ የተንኮለኛ ቦንድሙ ማግኘት ሳይሆን መውደቅ የሚደሰት ብዙ ክፉ መንፈስ ያለው ሰው አለ ቆይ እና ይሄን አራጣ በዳሪ ለወደው ግዴታ አለብኝ አዎ እንደ ቅዱስ መጽሐፉ ትዛዝ የሚረግሟችሁን መርቁ ለሚያሳድዷችሁ ጸልዩ ይላል ይሄ ትክክል ነው አላደርጎ አይሞኞ ሲዋልን ተሻለማታለህ ተበድጌም ሞኛት ለተበዳይ ጠበቃ ብቸኛ ፍርድ ሰጪ የናዝሬቱ ክርስቶስ ኢየሱስ ብቻ ነው እና ለፍርድ ካልሆነ ለምን ተራኝ አስቀድሞ የመከላከልና የማስገንዘብ ፖሊሳዊ ኃላፊነትን ለመወጣት ነው ያለምንም ማስረጃ እውነት ነው ማስረጃ አስፈላጊ ነው ማስረጃ ከተገኘ ለፖሊስ እልል በቅምጤ ነው ማስረጃውን ለሚመለከተው አካል በማቅረብ ለማስወሰን ወሳኝ ነው የፈለገ ለመደሰት ብትቋምጥም ማስረጃ ግን የለህም አትጠራጠር ፈጣሪ ይረዳኛል ማስረጃውን አገኘዋለሁ መረጃን ደግሞ እንዳለኝ እንዳትዘነጋ የምን መረጃ ባሻና ቤተሰባቸው ባንተ እንቅስቃሴ ስጋት ውስጥ ወድቀዋል ማስረጃ ልሰጠኝ ትችላለህ ማስረጃማ ቢኖርህ ኖሮ ካንተ ጋር እዚህ ጋር ቁጭ ብዬ ውድ ጊዜን አትበላው ነበር በህግ አምላክ እኔ ራስ ጠርተህ ይመጣሁ እንጂ በገዛ ፈቃዴ መጥቼ ጊዜን አልበላው ጊዜ ተበላ ካልክም ይበላው ራስን ቃላት መሰመሩን ተውውና ለምን የስጋት ምንጫችን ብለው ተጠረጠሩ ወይል እንግዲህ አንዳንድ መጠርጠሮች መሰረተ ቢስ ናቸው አልፎ አልፎ አንዳንድ መጠርጠሮች ግን መሰረት ሊኖራቸው ይችላል የነባሻ ግን ከፍርሃት የመነጨ መጠርጠር ውጪ ሌላ ምንም አይነት ምክንያት የላቸው መልካም ሐሳብ ጥሩ ነው ፍርሃታቸው ከምን የመነጨ ነው ብለህ ታምናለህ ያው ስራ ከማጣት ያው እንደምታውቀው ባሻ ጥረተኛ አይደለም የባሻና የሚስታቸው ይሁን የሌሎቹ የስጋት ምንጭ ከየት የመጣ ነው ተላልፈ አሁን ያልካቸው ጠቅላላ አካላቸው እንጂ መንፈሳቸው ያረጀ የልጅ ተጧሪዎች ናቸው አይመስለኝም ብቻ አንድ ነገር በመክርህ ደስ ይለኛል ይቻላል ምክርና ቡጢ ለሰንዛሪው ቀላል ናቸው ለተመቹና ለአዳማጩ እንጂ ከባዱ አየህ ለአንድ አካባቢ የስጋት ምንጭ ኮንክ ራስን መመርመር ቆም ብለህ ማሰብ ይጠበቅብሃል ስለምክር በጣም አመሰግናለሁ እነሱ ግን እንሰጋለን ካሉ በገዛ ስጋታቸው ጣልቃ ገብቼ አትስጉልል አልችልም የመስጋት ነፃነታቸውንም ለነፍጋቸው አልፈልግም አንተ ግን እንዳትዘጋ እኔ በጣም ሰላማዊ ሰው ነኝ መልካም አንተም ሰላምታ ብትሰጣቸው እዛ አካባቢም ብዙ ባትታይ እነሱም ቀስ ይያሉ ከስጋታቸው እየተላቀቁ ይመጣሉ ታዲያ እነሱ ይሰጋሉ ተብሎ እኔ ከተማውን ለቅቄ አልወጣ እንደሱ አልወጣኝ የዘፈን ዳርዳሩ እስክስታ ነው ብዬ ነው ዘፈን ይሁን ዳንችራ እስክስታም ይሁን ዳንስ ተናግሬያለሁ በቃ እኔ ሰምቻለሁ አልሰማኝም ቶ ለነገሩ እነተን ነው ሰምተኛል ግን አላዳመጥከኝም መስማት ያው ማድመጥ አይደል እንዴ አይደለም እጅክ በጣም ይለያያሉ እንዴት ነው የሚለያዩት እንዳልክ መስማት በጆሮ ነው ማዳመጥ በልብ ልብ ደግሞ ማዳመጫ አለ ጠይቁ ይበራላችኋል ምን ነው ለዚህ እኮ ነው የዘንድሮ ወጣቶች እኮ እንደው ግልቦች ናቸው የፊቱን እንጂ ያለፈውን ነገር መጠየቅ ማወቅ አትፈልጉ እንዴ ከውቀት ነጻ እኮ ናችሁ ይሄን ያል ተስፋ ይቆርጥብናል እንዴ አልወጣኝም በአንጻራዊነት ነው እየተወራ ያለው ዴ ስማ እናንተ እኮ እድገት ተፈልጋላችሁ ባፋችሁ ግን አፈር መንካት አትፈልጉም ለውጥ ተፈልጋላችሁ የተለወጠ ሐሳብ ግን ደስ አይላችሁ
ምነው ሁሉም ነገር ሌላችሁበት ማላችሁንሳ እንዴ? በቃ ለቃቁ ስጡልና እንዴት እንደማንችል እናሳያችሁ። ተይ እንጂ እየጠየቅሽ ያለሽ እኮ አገርናት። እንዴ? አገር እኮ ይሁልሽ አይሞከርባት። እርግጠኛ ሲኮን ነው የሚሰጠው። አይሽ ሊሊይ አገር ማለት አውሮፕላን ናች። ደግሞ አገርና አውሮፕላን ምን አገናኛቸው? ምሳሌ እኮ ነው አዳምጥ እንጂ እንዳልክ። አየህ ይውል አውሮፕላን ሲነሳም ሆነ ሲያርፍ ዋናው ኃላፊነቱ ያለው በዋናው ፓይለት ላይ ነው። ግን በማብረሪያ ክፍል ውስጥ ረዳቱ ዋናው ፓይለት አሉ። አውሮፕላኑ ከመሬት ተነስቶ ከፍ ብሎ የተረጋጋ ደረጃ ላይ ሲደርስና በቃ ዝም ብሎ መብረር ሲጀምር ዋናው አብራሪ ቦታውን ይለቅና ረዳቱ እንዲማር እንዲጠይቅ እድል ይሰጣዋል። ገብቷል አይደለም? አሃ ሁልጊዜ በእናንተ የሞግዚት አስተዳደር እንውደቅ ማለት ነው? አልወጣኝም። ይኸውልሽ ያ ረዳት አብራሪ ከዋናው አብራሪ ጋር በስነ ስርዓት አብሩሮ ልምዱን ከጨረሰ በኋላ እንደገና የዋናውን አብራሪነት ቦታ ይዝና እሱ ደግሞ ሌላ ደግሞ ምክትል ደግሞ ያፈራል። አገር ማለት ይሄ ነው እንግዲህ። አሁን የገባኝ መሰለኝ በመተካካት ነው ለማለት ነው። ተግባብተናል? ይኸው እናንተ እኮ ዘላችሁ መሪ መያዝ ትወዳላችሁ። መጀመሪያ ጋቢና መቀመጥ የሚባል ነገር አለ። እሺ አሁን የምትዩ ከኛ ጉዳይ ምን ያገናኘዋል? ስለሚገናኝ እኮ ነው እናታል። ከመሬት ከፍለን የበረር ነው። ስሚ ለፍቅሩም ለትዳሩም እኛ እንቀድማለን እኮ እንደናንተ ጊዜ እናስብ። አልወጣኝም። ልምዳችንን ስሙን ያልኩት በተመሰረተው ላይ አፍርሳችሁ አትመስርቱ። በዚያው በተመሰረተው ላይ እየጨመራችሁ እየገነባችሁ ሂዱ ነው እያልን ያለን። እሱ ጥሩ ነው። ግን ደግሞ መሰረቱ ማይረባ ከሆነስ? የትዳር መሰረት እማይረባና ክፉ የለው። የትዳር ተጣማሪዎች ደግሞ አዳምና ሔዋን ናቸው። የትዳር መስራቹ ደግሞ እግዚአብሔር ነው። እግዚአብሔር ደግሞ ሁሉም ተከከል ነው። እሱ ታዲያ ብዙ ትዳሮች የሚፈርሱት ለምንድን ነው? ተባረክ። አሁን ገና ወሳኝ ጥያቄ አመጣ። አየ መሰረቱንና የመሰረቱን መስራች ዘወር አርገን የራሳችንን መሰረትና ሌላ መስራች ፍለጋው ስለገባን እኮ ነው እንዲሆን ነው። አረ ባሻ እንደ ማትሪካ ከበዱብኝ እኮ። ትዳር ከዚህ የላቀ ሚስጥር አለው። አረ ማሚ ቆይ ለምን ጋብቻ ማካራቶኝ? ምን ያንሰኛል? ከሁለት ትዳር የተማርኩኝ እኮ በወሬ ሳይሆን ስህተቴንም ጥንካሬንም ገብቼ አድርጌው ያየው ሰው ነኝ። ስለዚህማ ረጋ ሰከን ብሎ ማሰብ ጥሩ ነው። ፍቅር ከበረደማ ምንም ፍቅር ምንስ ትዳር ሆኖ? አዳምጣ አንተ የፈላ አቦልቡና ከተጣደበት ላይ አንሰታ ወዲያው ምትቀዳ ገልጦ ሴታ አይተታቃለ? አረ በጭራሽ። እንዴ ለምን ይመስልሻል ወዲያው የማይቀደው? አንደኛ መስከን አለበት። ተባረክ። አየ የቡና ጣዕሙ የሚታወቀው ሲሰከን ሲረጋጋ ነው። ትዳርም ልክ እንደዚህ ወይ ምሳሌ? ምሳሌ አይደለም። ስለዚህ ተጨባጭ ማሳያ ነው። እስኪ ፍቅራችሁ ትንሽ ሰከን ይበል። አቸኩይ። እሺ ቆይ በመሃል ሌላ ነገር ቢፈጠርስ? እቴ ምን ይፈጠራል ማለቴ? እሷ ሌላ ብትይዝ የኔስ ልብ ቢሸፍት? አየህ ይሄንን ነው የምልህ። በመሃል እንዲህ አይነት ስሜት ከመጣ ወትሮም ፍቅር ሳይሆን ስሜት ነበር ማለት ነው። እንደ ሽንኩርት የላጥከው ወደ ውስጡ ስትገባ ነው ዋናውን መታገኘው። ደሞ ከቡና ወደ ሽንኩርት ተዛወርሽ። እስኪ ገባሽ? ካትክልትና ፍራፍሬ እስከ ጥራጥሬ ከቅባትሎች ደሞ እስከሚታረድ እንስሳ ልደርስ ይችላል። እሺ ይቀጥሉ። ሽንኩርት ላይ ነን። አየ የሰው ባህሪ እንደ ሽንኩርት ነው። ልጣጩ ተልጦ ሲያበቃ ውስጡ ያለው ፍሬው ነው ወጥ ውስጥ የሚገባው አይደል? ሽንኩርት የሰውን ባህሪ እንደዚህ ነው። ሲውል ሲያደር ወደ ውስጡ ዘለቅ ስትል ስትከርም ነው ማንነቱ በትክክል እየወጣ የሚመጣው። እንዳልከው ከሶስት ወር በላይ ሆኖ እኮ አይልልኝ። ባሻን እኮ ያወቅኩት አሁን በቀደም ባንቺ ድሜ ትርንጎ መጣ እኮ ነው። እዚህ ስለ እውነት ነው ልካል ሰው። አየህ የኔን ታሪክ ስነግር ልትፈርድብኝ ተነሳ። እኔ እንድትፈርድብኝ ሳይሆን ታሪኬን የነገርኩ እንድትማርበት ነው። ለነገሩ ተው ይሄ የሰው ባህሪ ነው። ቢሆንም አባዬ ግን ልክ አይደለም። ልክ ካልሆነው ተማሩ። ደግሞ ከትክክላችን አትራውቆ ያልንኮ ነው እንዳሉ። እንግዲህ እኔ እንዳልኩ ሳይሆን አንተም እንዳልከው ሳይሆን
ሐሳባችን ተጠናክሮ ጥሩ ግባት ይወጣዋል። አይመስለኝም። በጉዳዩ ላይ አቋም ያስክ ይመስለኛል። አቋም በያስክበት ጉዳይ ላይ ደግሞ እንወያይ ማለት ጉንጭ አልፋነት ይመስለኛል። አንድ ነገር አዳምጠኝ። በአንድ ነገር ላይ አቋም ሳይያዝ ውይይት የሚባል ነገር የለም። ሐሳቦች ይገናኙና ተፋጭተው የተፋጩት ሐሳቦች አንድ አቋም ላይ ይመረኮዛሉ። ይቅርታ፣ ምን ይያልከኝ እንደሆነ ግልጽ አይደለም። እባክህ ለሰዎቹ ምንም ስጋት የሚሆን ነገር አታድርግ። ሲምፕሊ በዚህ መግባባት አይቻል? እያዘዝከኝ ነው? እንደምታይኝ መርማሪ እንጂ አዛዥ አይደለሁም። ዝም ብለን እንደተመካከርን ወሰደው። ወንጀል መርማሪ ሆንክ ታዲያ ማን መካሪ ያደረገ? አውቀይተኛ ቢቀሰቅሱት አይሰማም። ምን አለ ዝም ብለ ነገሩን በቀላሉ ብታየው። ቆይ ለማን አስበህ ነው እንደዚህ ግዜ ወስደህ መትሞግተኝ? ለሁላችን። ሁላችንም እነማን ነን? አንተ፣ ባሻ፣ እኔ፣ በዙሪያችን ላሉት ማለቴ ነው። እሺ፣ ባሻና በዙሪያው ያሉት ሰዎች እሺ ከኔ ጋር ኬስ ስላላቸው ነው እንበል። አንተ ምን ገጥሞህ ነው? አየህ፣ የፖሊስ ስራ ምርመራ አጠናክሮ ሰዎችን ማስቀጣት ብቻ የሚመስለው ሰው አለ። ነገር ግን ከዛ የሚቀድም ብዙ ስራ አለ። ምን ይሆን እሱ? ወንጀልን መከላከል የፖሊስ ዋነኛ ተግባሩ ነው። እንጂ በወንጀል የተጠረጠረ የለም ማለት ነው? መቼም እስካሁን ንግግራችን ወንጀለኛ የሚል ነገር ከአንደበቴ ወጣ አይመስለኝም። በጣም ጥሩ። ከኔ የምትፈልገው ለአስቀድሞ መከላከል እንድተባበርህ የምትፈልገው ነገር ምንድን ነው? መልካም፣ ሁሉም ነገር ሰላም እንደሆነ ለባሻ በስልክ ንገርልኝ። ምን ችግር አለ? በጣም አመሰግናለሁ። አየህ፣ ለሰላም የሚከፈል ዋጋ ትልቅ ድጋፍ አለው፣ ትልቅም ትርጉም አለው። ስልክ ደውዬ ላገናኝ፣ ምናልባት ያንተን ስልክ ላይ ያነሳ ስለሚችል። ችግር የለም፣ በአንተ ስልክም ላገኘው ይችላሉ። አሎ ባሻ። አቤት። ህዝባዊ ፖሊስ እንዴት ነህ? እናንተ እንዴት ናችሁ? ሁሉ ሰላም? ሰላም ነው። መቼም በአምላክ ተስፋ ይቆረጥ። ኧረ በጣም ሰላም ነው። ዋናው እሱ ነው። እኛ ጋርም ሰላም ነን። እንደው አንድ ሰው ላገናኝህ ነበር። ሰው ጥሩ ነው። እኔ የምለው የምናውቀው ነው? አዲስ ነው የምታስተዋውቀኝ? እንዴ ራስህ ታናግረዋላ። ቆይ ጤና ይስጥልኝ። ጤና ይስጥልኝ። ባሻ ይሁን የወንድ ወሰን እባላለሁ። መልካም፣ እኔማ በደንብ አውቃለሁ። ማን ልበል? ወይ ባሻ፣ የቅርብ ወዳጅህን ድምፅ እንኳን መለየት ያቅትሃል። እሰይ፣ ህዝባዊ ፖሊሱን አግተኸው ነው ወይስ ግንባር ፈጥራችሁ ነው? አቤት ጉድ! እኔ እኮ ይኸውልህ፣ አንተ እጄ ረጅም ነህ ሲባል ሰምቻለሁ እኮ። ቶ እንዳልክ አልቆልናል። አሁን ጠቅላላ ልጆቹን ከየክፍል ሰብስብና እኔ ክፍል ውስጥ እንገናኝ። ሰሎም፣ ምን ነው ስልኩ ተዘጋ? ማለቴ ተቋርጦ ነው? በራሱ በፖሊሱ ስልክ እኮ ነገረኝ። አብሮ ነው ለሙትልሽ። እና ምን አለ? ቆይ እንዴ፣ እንዴት የወዳጅህን ድምፅ አታውቀውም ብሎ እኮ ትብሎ ነው የሳቀብኝ። ከሳቀ ነገር አለ ማለት ነው እንዴ? ፖሊሱን አፍኖት ይሆን እንዴ? ያደርጋል። ሰውየው እኮ ደፋር ነው። ስለዚህ ከፖሊስ አቅም በላይ ከሆነ አሜን እሺ ብለን እንገዛለታ። ባኪ ዝም በይ። ማን ነው ለዚህ ቀልበ ጡል የሚገዛው? የራሴን እድል በራሴ እወሰነዋለሁ። እሺ፣ ቤታችንን ለቀን ሆቴል ከመመሸግ ውጭ የት እንድረስ? ባሻ፣ እኔ ሀሳብ አለኝ። እንዳልክ ቀጥል። ሴቶቹ ከዚህ ሆኑና እኔና እርሱ ፊት ለፊት እንጋፈጠው። የመጣው ይምጣ ባሻ። አቤት። ምንድን ነው ያልከው የኔ ጌታ? አንተ ራስህን ችለህ ብትሞት አንድ ራስህን ነው። ይሄ ሰውዬ ግን ይኸውልህ፣ የአንድ ሚስትና የአንድ ልጅ ጉዳይ አለበት። ማሰናየት እንዳይሳሳቱ፣ በዚህ ጉዳይ የገባውላት ታማሚ እናት አለችኝ። ውይ አፈር በሆንኩ። ይቅር በለኝ እናቴ፣ ዘንግቼው ነው። ግድ የለም፣ ዋናው ከስህተት መመለስ ነው። አዎ እንዳልካቸው ያለው ሀሳብ ጥሩ ነው፣ ግን የምንመካከረው ጉዳይም አለ። ምንድን ነው እሱ? እሱን ከእንዳልካቸው ጋር እንጫወታለን። እሺ እናንተስ ተመካከራችሁ፣ እኛን ምን ይወጠን? ደግሞ እንደው ምንድን ነው የምትይው አንቺ? እኛን የሚውጠን ይውጣቸው አለ። እሺ ግን እኔ እኮ ሰሞኑን ሆስፒታል ክትትል አለብኝ። እንዴት ነው የማደርገው? ቀበጥ ሆስፒታሉን እዚህ እናመጣልሻለና ምን ትላለች? እጂ ቀጥ ብለሽ ትሄጃለሽ።
ሰውዬሽ ከያዘሽ ደሞ ለራሱ ሊደነስ ሲባል እየተንቀሳቀሽ እንደሆነ ተነግረዋለሽ። በቃ ከዛ የሷን ዱካ ተከትሎ ይመጣል። እዚህ እንደተሰበሰበ ከአንድ ላይ ጨርሰና እንዴው ምን አይነት የተተከባጀረ ነገር ነው የገጠመን መሰነያት ነው ወይ? ይግቡ ማለበል ፖሊስ ጣቢያ አይደለም እንዴ? ከበሬት ብለሽ ገባሽ? ፖሊስ ጣቢያ ነው? ከሆነ ካዳ እዚህ ደርሰሽ እንዴት ያለ ጥያቄ ነው? አይ ገርሞኝ ነው። እዚህ ምን የሚገርም ነገር አለ? ምንም ግን ይገርማል። ማለቴ ያው የሚገርምና የማይገርም ነገር እንደሰው አረዳድ የተለያየ ነው አይደል? እሺ ምን ልርዳሽ? አይ እምትረዳይ መስሎኝ ነበር ግን አትረዳኝም። ደህና ነሽ አይደል? እኔት እስቲ መጀመሪያ ራስ ተረጋጊ፣ ከዛ ራስሽን አስተዋቂ። ተረጋግቻለሁ ይቅርታ። ሰላም ነዎት? ሰላም ነኝ። እንዳለሽ ብትረጋጊ ጥሩ። እሺ ይቅርታ፣ አስቀድሜ ሰላም ሳልሎት ወሬን ቀጠልኩ። ምንም አይደል። በደህና ነው ግን እዚህ መገኘትሽ? ሰላም ነው። እንትን ፈልጌ ነው የመጣሁት። ትተዋወቃላችሁ እንዴ? አረ በጭራሽ። እኔ ያለ ዛሬ አላየኋትም። አይ አላቃቸውም፣ ግን ያው በባህላችን በር ተከፍቶ ሲገባ ከውጭ የገባው ሰው ሰላም ማለት አለበት ብዬ ነው። ይሁን እሺ። አሁን ምን ልዳሽ? እንትን መታወቂያ የጠፍቶ ከፖሊስ ጣቢያ ጽፈሽ ነው ብለውኝ ነው። ቀበሌ ነው 40 ቁጥር የ50 አለቃ መሰሉ ብለሽ ጠይቂያት፣ ትረዳሻለች። በጣም አመሰግናለሁ፣ ክብረት ይስጥልኝ። ምንም አይደለም። እንዴት ምንም አይደለም ይባላል? ምንም ነው እንጂ። ደላላውማ ከዛ አራጣ በዳሪ ጋር የሆነ ጉዳይ አላት። ባይኖራት ኑሮማ መቼም ወደ ቤት መሄዱ አይቀርም። ስታጣን እንኳን ማደውልም እንዴ? ለወትሮ እኔን ማታምነኝ እንኳን ከቤት ስታጣኝ እንኳን አሳስቧት ብደውልልን ምን ችግር አለው? ይቺ አስቡቷ አራጅ። ተይ ሊልዬ፣ ገንዘብ የማይለውጠው የለም። ሰው ለሁለት ጌቶች አይገዛም፣ ለእግዚአብሔርና ለገንዘብ ይላል ቃሉ። ሰውየው ይተሆን እንጂ የዚህ ጨበሪያም ደላላ ጉዳይ በጣም ቀላል ነው። አትሞኝ ሀና፣ ከዋናው ዲያብሎስ ይልቅ አንዳንዱ ጭፍራ ሊገዳደርሽ ይችላል። እጅ ደግሞ ለጭፍራ በሚበተነው ይበተናል። ለማንኛውም ብትደውላችሁ የት እንዳለ መናገር አያስፈልግም። ስልክ ባናነሳስ? ወይ ሞኝት ደግሞ ስልክ መጠለች። በማታውቂው ስልክ ብትደውልስ ምን ምን ይቀላል? ማን ነው? እኔ ነኝ። ማን ነው? እኔ ነኝ። ደላላው